ከዛ ሰብሚት የሚለውን ክሊክ አረጋለሁ። እንደምትመለከቱት ኮንፊርሜሽን ነምበር ሰጥቶኛል ማለት ነው። የዲቪ 2024 ኮንፊርሜሽን ነምበር ያለ ፓስፖርት ነው የሞላሁት። እንደምትመለከቱት ምንም ፓስፖርት አይጠየቅም የ2024 ዲቪ ሎተሪ። ሰላም ጤና ይስጥልን ውድ የተከበራችሁ የዩቲዩብ ቻናል የቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እንኳን ወደዚህ ቻናል በደህና መጣችሁ። ዛሬ በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮአችን የምናየው ዲቪ 2024 እንዴት ነው መሙላት ምን ይችላል የሚለውን ከመጀመሪያው እስከ መጨረሻው የምናይ ይሆናል ማለት ነው። በ2024 የዲቪ ፕሮግራም የፓስፖርት ጉዳይ ተነስተዋል ማለት ነው። ስለዚህ ፓስፖርት አያስፈልግም፣ ሁሉም ሰው ዲቪውን መሙላት ይችላል ማለት ነው። ስለዚህ አሁን አሳያችኋለሁ። ከዛ በፊት አስጠንቅቄ ምነግራችሁ ልጆች ካላችሁ እኔ እዚህ ዲስክሪፕሽን ላይ ማስቀምጠው ሊንክ ወይም ደግሞ እዚህ ስክሪኑ ላይ የምታዩት ዲቪ ፕሮግራም ዶት ስቴት ዶት ጂኦቪ የሚለውን መሙላት አለባችሁ ማለት ነው። ዲቪው የሚጀምረው ከመስከረም 25 እስከ ጥቅምት 29 ሲሆን በፈረንጆቹ ደግሞ ከኦክቶበር 5 እስከ ኖቬምበር 24 ነው ማለት ነው። ስለዚህ በእኛ መስከረም 25 ማታ 12 ሰዓት አካባቢ ነው የጀመረው ማለት ነው። ስለዚህ ዌብሳይቱን በትክክለኛው መንገድ ሙሉ የተሳሳተ ቪዲዮ የሰሩ ልጆች አሉ ማለት ነው። ሌላ ዌብሳይት ማለት ነው፣ ፌክ ዌብሳይቶች ብዙ አሉ ማለት ነው። ስለዚህ ኮሜንት ላይ የገባው እንደዚህ አይነት ቪዲዮን አጥፉት ወይም ደግሞ ትክክለኛ ሊንክ አስቀምጡ ብዬ ጽፌያለሁ ማለት ነው። ስለዚህ ወይም ደግሞ ጉግል ላይ ትገቡና ቀላል እኮ ነው። ጉግል ላይ ግቡና ጉግል ላይ ትገቡና እዚህ ጋር ዲቪ 2024 ብላችሁ ሰርች ታደርጋላችሁ። ይኸው መጀመሪያ ላይ የሚመጣው ዌብሳይት ዲቪ ፕሮግራም ዶት ስቴት ዶት ጂኦቪ የሚለውን ክሊክ ታደርጋላችሁ። እንደምትመለከቱት አሁን ዌብሳይቱ መጥቷል። ከትላንትና በፊት መስከረም 24 እና ከዛ በፊት በነበሩ ቀናቶች እነኚህ ፎርሞች የሉም። ለዲቪ 2024 የሚያስፈልጉ ኢንስትራክሽኖችን እዚህ ጋር ማንበብ ትችላላችሁ። ከዚህ በፊት ስለ ዲቪ የኔ ቪዲዮ ብዙ ሰው አይቶታል። እሱ ላይም ማየት ትችላላችሁ። ኢንስትራክሽኖች፣ የፎቶ ጉዳይ፣ የትምህርት ደረጃችሁ ጉዳይ፣ የእድሜ ጉዳይ፣ ስማችሁ ከትምህርት ቤት ዶክመንታችሁ ጋር ተመሳሳይ መሆን እንዳለበት፣ ይሄ ሙሉ መረጃ እዚህ ላይ ማግኘት ትችላላችሁ። እሱን እየሞላው ላሳያችሁ አላንዛዛባችሁ ማለት ነው። ስለዚህ ወደ ታች ከሄዳችሁ በኋላ የፎቶ ነገር እዚህ ጋር ማየት ትችላላችሁ። አሁን ቢግን ኢንትሪ የሚለውን ክሊክ ታደረጉታላችሁ። ክሊክ ስታደረጉት እዚህ ጋር ካፕቻ ኮድ ይመጣል። ይሄንን ኬ 6 ቢ ኤ ኤስ ጄ ወይም ደግሞ መሙላት የምትፈልጉ ልጆች ካላችሁ እኔ እንድሞላላችሁ ዲስክሪፕሽን ላይ የቴሌግራም አካውንቴን ኮሜንት ላይ ፒን አድርገዋለሁ። እዛ ላይ ገብታችሁ አናግሩኝ ማለት ነው፣ ወይም በስልክ ቁጥሬ መደወር ትችላላችሁ። ሰሚት የሚለውን ክሊክ አደርጋለሁ። ከዛ እንደምትመለከቱት ይሄ ፎርም ይመጣል ማለት ነው። ትክክለኛ የዲቪ ፎርም ይሄኛው ፎርም ነው። እሺ አሁን በደንብ የሚያስፈልገውን እናያለን ማለት ነው። እዚህ ጋር ላስት ፋሚሊ ኔም ይላል። ላስት ፋሚሊ ኔም የአያታችሁን ስም ነው የምጽፉት። ስለዚህ እኔ አሁን እዚህ ጋር ለማሳየት ላስት ፋሚሊ ኔም ለምሳሌ አስገባው ማለት ነው፣ የአያቴን ስም ማለት ነው። ከዛ እዚህ ጋር ፈርስት ኔም፣ ፈርስት ኔም የራሳችሁን ስም ነው። እዚህ ጋር አበበ አልኩ። ከዛ ሚድል ኔም፣ ሚድል ኔም ታስገባላችሁ። ሚድል ኔም ማለት የፋዘራችሁን ስም ማለት ነው። ከበደ የመጀመሪያውን ፊደል ካፒታል ብታደርጉ ወይም ደግሞ ሙሉ ለሙሉ በካፒታል ከጀመራችሁ በካፒታል፣ የመጀመሪያውን ፊደል ግን ካፒታል ማድረግ እንዳትረሱ ማለት ነው። ስለዚህ ፈርስት ኔም ከሌላችሁ ወይም ደግሞ ሚድል ኔም ከሌለ ኖ ነው የምትሉ። ስለዚህ ሁሉም ሰው ስለሚኖረው ይህንን ትሞላላችሁ። ጀንደር ሜል ወንድ ነው፣ ፊሜል ሴት ነው። ስለዚህ እኔ ሜል የሚለውን ክሊክ አረጋለሁ። ከዛ በርዝ ዴት፣ ይህንን በአውሮፓ ነው የምትሞሉት። ትክክለኛውን ቀን በአውሮፓ ትሞሉታላችሁ። ፓስፖርታችሁ ላይ ካላችሁ ፓስፖርታችሁ ላይ ያለውን ትክክለኛውን ኤግዛክት ወይም ደግሞ አንድ አፕሊኬሽን ኮንቨርት የሚያደርግ ዲስክሪፕሽን ላይ ያስቀምጥላችኋለሁ፣ የእኛን የካላንደር አቆጣጠር ወደ አውሮፓ የሚቀይር ማለት ነው። ስለዚህ እኔ እዚህ ጋር ለምሳሌ የኔን ላስገባ 07 07 ማለት መች ነው? በእነሱ ሐምሌ ወር ማለት ነው፣ ጁላይ ማለት ነው። ከዛ ደይ የተወለድኩበትን ቀን አስገባው፣ ዓመተ ምሕረት እኔ መች ነው የተወለድኩ 1991 መጨረሻ ወር ላይ ስለሆነ
በነሱ ስንት ይሆናል? 1999 ይሆናል ማለት ነው። ስለዚህ የት ነው የተወለድከው ይላል። እዚህ ጋር የተወለዳችሁበትን ቦታ ነው የምታስገቡት፣ አሁን የምትኖሩበትን ሳይሆን የተወለዳችሁበትን ቦታ። እዚህ ጋር ከሌላችሁ ክሊክ ታደርጋላችሁ፣ ካላችሁ ግን ትሞላላችሁ። እኔ ሐዋሳ አልኩት። እዚህ ጋር ካንትሪ ዌር አር ዩ ቦርን ይላል፣ የተወለዳችሁበትን ሀገር ነው። ይሄን ቪዲዮ ያው በአማርኛ ስለሰራሁት አብዛኛው ሰው ኢትዮጵያን የተወለደው የተወለዳችሁበትን ቦታ። ስለዚህ እዚህ ጋር ካንትሪ ኦፍ ኤሊጂብል ፎር ዘ ዲቪ ፕሮግራም፣ ይሄኛው ኢትዮጵያ ውስጥ ካላችሁ አሁን የምትኖሩበት ሀገር ሆናችሁ ዲቪውን የምትሞሉ ከሆነ ምን የምትነኩት ነገር የለም፣ የስ ብላችሁ ነው የምታልፉ። ሌላ ሀገር ካላችሁ ግን ኖ ብላችሁ አሁን ያላችሁበትን ሀገር ትመርጣላችሁ ማለት ነው። ስለዚህ ሌላ ሀገር ለምሳሌ ሌላ አረብ ሀገራቶች ላይ ካላችሁ ኢትዮጵያ ተወልዳችሁ ሌላ ሀገር ሆናችሁ ዲቪውን የምትሞሉ ከሆነ ይህን ትመርጣላችሁ፣ የስ ብላችሁ ታልፉታላችሁ። እሺ፣ ኢንተርኔት ፎቶግራፍ ይላል። አሁን መጀመሪያ የፓስፖርት ቦታ ነበር እዚህ ጋር፣ ያው ፓስፖርት ተነስቷል እንደምታዩት። አሁን ደግሞ ምንድነው ፎቶ ነው የምናስገባ። ፎቶ እንደምትመለከቱት የዲቪ ፎቶ እዚህ ጋር 60 ሲባዛ በ60 ትክክለኛ ሳይዝ ፎቶ ቤት ሄዳችሁ ወይም ደግሞ ካልሆነ እኔን አናግሩኝ፣ ፎቶአችሁ ላኩ። ፎቶ የመድረስና ያለመድረስ ሁኔታውን ይወስናል። ስለዚህ የፎቶ ሳይዝ ይሆናል አይሆንም የሚለውን ወር ቴሌግራም ላይ አናግሩኝ፣ ፎቶ ላኩና ሳይዝ እኔ ቆርጬ እልክላችኋለሁ ማለት ነው። ስለዚህ ቾይስ ኒው ፎቶ፣ ትክክለኛ ፎቶ ነው የምታስገቡት። ሻዶ የሌለው ትክክለኛ ፎቶ የመድረስና ያለመድረስ ሁኔታውን ይወስናል ማለት ነው። ስለዚህ እዚህ ጋር ሜሊንግ አድሬስ ሜቢ በፖስታ ቤት ቢላክላችሁ ሌላ ዶክመንት ካለ ይሄን የምትሞሉበት ይሆናል። አድሬስ ምናምን እዚህ ጋር አያስፈልግም። ኦፕሽናል ማለት መሙላትም አለመሙላትም ትችላላችሁ። ይሄን ዘለልኩት። አድሬስ ላይን ዋን ብትሞሉት ኢትዮጵያ ሐዋሳ አልኩ። ፖስታ ሳጥን ግዴታ አይደለም፣ ካላችሁ የሰው ትሞላላችሁ ማለት ነው። ስለዚህ እዚህ ጋር አድሬስ ላይን ቱም ይሄም ኦፕሽናል ነው፣ አያስፈልግም። ዘለልኩት። ሲቲ ይሄ ያስፈልጋል። ሲቲ ሞላው። ከዛ እዚህ ጋር ካውንትሪ እና አሁን የምትኖርበት ኢትዮጵያ ሐዋሳ ትላላችሁ፣ ኦር ደግሞ ኢትዮጵያ አዲስ አበባ፣ ኢትዮጵያ ባህር ዳር የምትፈልጉትን። ፖስታል ኮድ 00ን በሉት። ከሌለ ማታውቁት ከሆነ ያላችሁበትን ሀገር ለምሳሌ ሐዋሳ፣ አዳማ፣ ሌሎች ሀገራቶች ፖስታል ኮድ የላቸውም። ስለዚህ 40 ታስገባላችሁ። አዲስ አበባ ከሆናችሁ 1000 ነው የምታስገቡት። ስለዚህ እኔ 1000 አስገባው፣ ምክንያቱም ሐዋሳ የለውም ዜሮ ላስገባው። አዲስ አበባ ከሆናችሁ ነው ከላይ ሐዋሳ ብዬ ስለሞላው ማለት ነው። ሲቲ ይላል። ሲቲ ካሉት ሀገራቶች ትመርጣላችሁ። ኢትዮጵያ ሚል አሁን እየኖራችሁበት ያላችሁበት ሀገር የት ነው? ኢትዮጵያ ነው። ስዊድን ከሆነ ስዊድን፣ ሳውዲ አረቢያ ከሆነ ሳውዲ አረቢያ ብላችሁ ትሞላላችሁ ማለት ነው። እዚህ ጋር ፖን ነምበር ነው። ይሄ ኦፕሽናል ነው። ስልካችሁን መሙላትም አለመሙላቱም ትችላላችሁ። እኔ ላስገባ 0942 4551 የዩቲዩባችንን አስገባን ማለት ነው። ስለዚህ እዚህ ጋር ኢሜይል አድሬስ ይላል። ኢሜይል አድሬስ ታስገባላችሁ ማለት ነው። እኔ ኢሜይል አድሬስ አስገባው። ይሄኛው ግዴታ የሚያስፈልግ ነው፣ ኦፕሽናል አይደለም ማለት ነው። ስለዚህ ከላይ የጻፋችሁትን ኢሜይል ከታች ቢ ላይም ትደግሙታላችሁ። ስለዚህ አንዳንድ መረጃዎች ሲኖሩ በኢሜይል ነው የሚላክላችሁ ማለት ነው። እሺ፣ እዚህ ጋር 12ኛ ደግሞ እንደሚለው የትምህርት ደረጃችሁ አሁን ያላችሁበት ፕራይመሪ ስኩል። እዚህ ጋር አስጠንቅቄ የምነግራችሁ ነገር ቢኖር ዲቪውን መሙላት የምትችሉት 10ኛ ክፍልና 10 ፕላስ 2 ወይም ደግሞ 12ኛ ክፍል ከጨረሳችሁ ነው። ከዛ በላይ ያላችሁ ሰዎች ወይም ደግሞ 10ኛ ክፍል ጨረሳችሁ የሁለት ዓመት የስራ ልምድ ካላችሁ ነው ዲቪውን መሙላት የምችሉ። ስለዚህ እኔ ዲግሪ ስላለኝ ዲግሪን ጨርሻለሁ። ዩኒቨርሲቲ ዲግሪ የሚለውን መረጥኩት ማለት ነው። 13ኛ ምንድን ነው የሚለው? አሁን ያላችሁ የጋብቻ ሁኔታ እንዴት ነው? ኦኬ፣ ካገባችሁ ምንድን ነው የምትሉት? እዚህ ጋር ሁለተኛውን ነው የምትመርጡት ማለት ነው። ሁለተኛውን ነው የምትመጡት። ካላገባችሁ ይህን ትመርጣላችሁ። ስለዚህ እኔ አላገባው የሚለውን መረጥኩ ማለት ነው። እዚህ ጋር ሌሎች ዝርዝሮች አሉ። ሜቢ ከፈታችሁ ሌላ ፕሮሰሶች ካለ እዚህ ጋር የምትሞሉት አለ። አግብቻለሁ ካላችሁ በኋላ ሌላ ኦፕሽን ያሳያቸዋል ማለት ነው። የትዳር አጋራችሁን ስም፣ እድሜያቸውን፣ ሙሉ ነገሮቹን የሚያስሞላ ሌላ ፎርም ድጋሚ ስለሚያመጣላችሁ እሱን ትሞላላችሁ ማለት ነው። እኔ መጀመሪያው መረጥኩ። ከዛ ነምበር ኦፍ ቻይልድ የለም፣ ይሄ ዜሮ ሞላው ማለት ነው። ከዛ ኮንቲኒው የሚለውን ክሊክ አረጋለሁ። ኮንቲኒው አልኩት። ያ
እንደምትመለከቱት የሞላውት ፎርም ልክ መሆኑን አለ መሆኑን ያሳያል። እዚያ ፎቶግራፍ ተቀብሎኛል ልክ ነው አለኝ። አድራሻዬም ልክ ነው። ሙሉ ነገር ታጣራላችሁ ማለት ነው። ስለዚህ በጥንቃቄ እንደዚህ ነው መሙላት ያለባችሁ። ከተሳሳታችሁ go back to part 1 ወደ መጀመሪያ ወደ part 1 ትሄዳላችሁ። ከዛ submit ሚለውን ክሊክ አረጋለሁ። አረኩት። ለምትመለከቱት confirmation number ሰጥቶኛል ማለት ነው። የዲቪ 2024 confirmation number ያለ ፓስፖርት ነው የሞላሁት። እንደምትመለከቱት ምንም ፓስፖርት አይጠየቅም። የ2024 ዲቪ ሎተሪ ለምትመለከቱት confirmation number ሰጥቶኛል ማለት ነው። የዲቪ 2024 confirmation number ያለ ፓስፖርት ነው የሞላሁት። እንደምትመለከቱት ምንም ፓስፖርት አይጠየቅም። የ2024 ዲቪ ሎተሪ ስለዚህ confirmation number ሰጥቶኛል። ይሄንን confirmation number ኮፒ ታረጉትና ቴሌግራማችሁ ላይ የማይጠፋበት ቦታ ወር ደግሞ ስልካችሁ ላይ ሴፍ ታረጋላችሁ ወይም ደግሞ ስክሪንሻት ማለት ነው። ስለዚህ በስልካችሁም በቀላሉ እንደዚህ መሙላት ትችላላችሁ። እንዲሞላላችሁ የምትፈልጉ ልጆች ኮንታክት አድርጉኝ ዲስክሪፕሽን ላይ አስቀምጫለሁ ማለት ነው። ስለዚህ ይሄን ይመስላል ተከክለኛው የዲቪ ዌብሳይት የምትሞሉበት ዲስክሪፕሽን ላይ አለ ሊንክ። ሌላ የተሳሳተ እንዳትሞሉ እባካችሁ። ስለዚህ ይሄንን ኮፒ አርጋችሁ መያዝ እንዳትረሱ። ይሄንን ካልያዛችሁ በኋላ መድረሱንና አለመድረሱን አታቁም። ስለዚህ ይሄን ይመስላል። በቀጣይ በሌላ ቪዲዮ እንገናኛለን። መልካም ቀን ይሁንላችሁ። ቻው።